ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዛሬ ቪዲዮአችን ደግሞ በተለይም ደግሞ አሁን ላይ ብዙ ወንድ እየፈለጋችሁ ካላችሁ ማማረጥ የከበዳችሁ እህቶቻችን ውስጥ ስለናንተ አንድ መሰጣችሁ በጣም ወሳኝ የሆነ ሐሳብ አለ። የሐሳብ ፍሬ። ስለዚህ ይሄን ነገር በደንብ ብታዳምጡትና ብንወያይበት ከስርም ኮሜንት ብታደርጉት ጠቃሚ ነው ብዬ አስባለሁ። በዚህ ቪዲዮአችን እንግዲህ እንደሚታወቀው እህቶቻችን በተለያየ የእድሜ ደረጃችሁ እኩል አይነት ሰዎችን የመሳብና ሰዎችን እናንተን የመቅረብ የመፈለግ ሁኔታ አንድ አይደለም። በተለይም ደግሞ እድሜያችሁ 20 አካባቢ ሲበነበረበት ወቅት በጣም ባማረባችሁ ጊዜ ያው የተፈጠረ ጉዳይ ሲሆን እጅግ ውብ በነበራችሁ ጊዜ እጅግ በጣም ለማመን ለሚከብዳችሁ ሁኔታ በብዙ ወንዶች ተከበባላችሁ። ብዙ ወንዶች ይፈልጋችኋል። አንዳንዴ ግራ ይገባችኋል። ምን እኔ ጤነኛ አልሆንኩም እንዴ? በሌላ የሆነ ችግር አለ እንዴ? ይሄ ሁሉ አሁን እንደኔ የሚፈልገኝ ብላችሁ ራሳችሁን ትጠይቃላችሁ። ይጨንቃችኋል። ብዙ ወንድ ሲፈልጋችሁ ማለት ነው። በዚህ ሰዓት ላይ ምን ማድረግ አለባችሁ የሚለው ሐሳብ ላይ ነው እናንተ ማለርሶ። ምክንያቱም በዚህ ሰዓት ላይ የምትወስኑት ውሳኔ የህይወታችሁን አቅጣጫ በጣም ይወስናል። በዚህ ሰዓት ላይ ወደ ሮንግ ዳይሬክሽን ውስጥ ወደ ማይሆን ነገር ውስጥ ከገባችሁ ህይወታችሁ በሙላ ስለሚበላሽ በዚህ ጉዳይ ላይ በጣም አሳስቦኝ ነው አንዳንድ ሐሳቦችን ወደ እናንተ ደረሳችሁ ይፈልጋችሁት። በዚህ ዘያ ላይ በሳል ከሆናችሁና ትክክለኛ ውሳኔ ከወሰናችሁ የሚቀሩት እድሜያችሁ ደግሞ በተሻለ ሁኔታ የተሻለ ህይወት ይኖራችኋል ብዬ ስላሰብኩ ነው። እንግዲህ ወደ እናንተ የሚመጡ ወይም ወደ እናንተ ህይወት ውስጥ የሚመጡ ወንዶች ብዙ ነገር ፈልገው ነው። አንዳንዱ ምናልባት ያው የተለመደው ነው ያንቺን ቨርጂኒቲ ፈልጎ ሊሆን ይችላል። አንዳንዱ ወጣትነት ሻው ደስ ብሎት ሊሆን ይችላል። አንዳንዱ ደግሞ እውነትም ትክክለኛ አፍቃሪሽ ሊሆን ይችላል። ብቻ ብዙ አይነት ወንድ ወደ አንቺ ይመጣል። በዚህ ጊዜ ግራ ያገባሻል። ለማማረጥ ገንዘብ ያለውም በገንዘቡ እንደፈለገ ለማድረግ የሚፈልግ ሰው አለ። ስለዚህ በዚህ ሰዓት ላይ ምን ማድረግ አለብሽ የሚችሉን ነገሮች ልንገርሽ። በነገራችን ላይ ፍቅር ጀማሪ የሆናችሁ በተለይ ወጣትነት እድሜ ላይ ያላችሁ ወደ ትዳር ውስጥ ያልገባችሁና ሌላ ህይወት ያልጀመራችሁ ፍቅር ብዙ አይነት ፍቅር አለ። በእርግጥ ለእናንተ ከኛ ሀገር ሁኔታ የሚሆነው እስኪ ባጫጭር ልንገራችሁ። አንደኛው የመጀመሪያ ፍቅር ነው። እህቶቻችን እድሜያችሁ ሲደርስ የመጀመሪያ ፍቅር ይኖራችኋል። ሁለተኛ ደግሞ አስደሳች ፍቅር ይባላል። አስደሳች ፍቅር ማለት ምንድን ነው? በቃ ብዙ ቦታ የሚያዝናናሽ መውጣት፣ መግባት፣ እንደዚህ አይነት ነገር በአድቬንቸሮች የተመሉ ፍቅሮች አሉ። ሶስተኛው እውነተኛ ፍቅር ነው። እንደኔ አይነት ስሜት ከሆነ እውነተኛ ፍቅር ቢኖራችሁ ለነገ ህይወታችሁ በጣም አስደሳች ነው። ይሄ አስደሳች የምንለው እንትን ምንድን ነው? ለጊዜው በመኪና ይወስድሻል፣ ይመለስሻል፣ የተለያዩ ቦታ ያዝናናሻል። ምን ይላል ተጠቅመውብሽ ግን ነገ ሌላ ሴት ደግሞ በተራ የሚያመጣ ወንድ አይነት አለ። የመጀመሪያ ፍቅር ላይም ደግሞ ብዙ ነገሮች ያልበሰሉ ናቸው። የመጀመሪያ ፍቅርሽ በተለይ ሀይ ስኩል ላይ የቀረብሽው ወንድ ብዙ ነገሩ ለአንቺ የማይመጥንና ከአንቺ ጋር አብሮ የማይሄድ ሊመራሽ የማይችል በስሜት ብቻ የተሞላ ነገር ግን በእውቀት ላይ ያልተመሰረተ ነው። ነገር ግን ለእህቶቻችን እንመክረው ይሄ እውነተኛ ፍቅር የሚባለው ነው። ስለዚህ እውነተኛ ፍቅር እንዴት ነው ማግኘት የምትችሉት የሚለው ነገር መፍትሄዎቹ ወደ ችግሩ ሳይሆን ወደ መፍትሄዎቹ እንግባ። የመጀመሪያው ነገር እውነተኛ ፍቅር ለማግኘት ጸሎት ነው። በነገራችን ላይ ትክክለኛ የፍቅር ድርሰት ጸሐፊ ፈጣሪ ነው። ፈጣሪ ደግሞ ትክክለኛ የሆነ ፍቅር ይሰጠናል። መጠየቅ፣ ደጋግመን መጠየቅ፣ ማንኳኳት፣ ትክክለኛ ሰው ስጠኝ እንደዚህ አይነት ችግር ውስጥ እንዳልገባ፣ የማይሆኑ ወንዶች ላይ እንዳልወድቅ፣ የነገ ህይወቴ እንዳይበላሽ ብለን ትክክለኛ ነገር የሚሰጠን በተደጋጋሚ ለመፈጣሪ መጠየቅ 100% 100% ይሰራል። ተጠቀሙበት። የተሳካለ ሰዎችም ይሄን ያደረጉ ናቸው። በተለይ እህቶች አንድ ነገር ከተበላሸ ብዙ ነገር እርግዝና ይመጣል፣ በሽታ ይመጣል፣ ከቤተሰብ ጋር ለወንድ ልጅ ሲባል መውጣት መራራቅ ይመጣል፣ ካሳደጉን መስዋዕትነት ከከፈሉን ሰዎች ጋር መራራቅ ይመጣል። ይሄ ነገር እንዳይሆን መጸለይ በጣም አስፈላጊ። ሁለተኛ ደግሞ ዝግጅት ማድረግ ነው። ራስን ማዘጋጀት ለብዙ ነገሮች፣ ለሚመጡ ነገሮች። አንዳንድ ጭንቅላታችን መሸከም የማይችለውን ነገሮች ሰዎች ይነግሩናል። እንዳንቺ ቆንጆ የለም፣ በቃ ሰምተን የማናውቀው ነገሮች ይነግሩናል። ጠንካራ የሆነ ጭንቅላት ጥሩንም መጥፎንም ለሚሰድቡንም ለሚተቹንም ለሚያመሰግኑንም የሚሸከም ትከሻ ያስፈልገናል። ይህን ነገር ማናደርግ ከሆነ ራሳችንን ማናዘጋጅ ከሆነ የምንፈልገውን ሰው ማግኘት አንችልም። ሶስተኛ ራስን ሳቢ ማድረግ ነው። በነገራችን ላይ ሴት ልጅ እና አትክልት አንድ ነው ይባላል። ወይም ደግሞ
የሚያምር ያው ጠረጴዛ ካያችሁት የሚያምር ልብስ ካለበሳችሁት ከወለወላችሁት ያምራል። ሴት ልጅም ከተንከባከባትና ጥሩ ነገር ካገኘች ታምራለች። ሁሉም ሴቶች ቆንጆ ናቸው። ስለዚህ ትልቁ ነገር ምንድነው? በዚህ ድሜሽ ላይ ራስሽን ሳቢ ማድረግ በጣም አስፈላጊ ነው። አይን ጥሩ ወደ ነገር ይሳባል። ሌላው አራተኛ ነገር ምን ማድረግ እንዳለብሽ እወቂ። ምን አይነት ክራይቴሪያ እንደምትፈልጊ ማለት ነው። ወደፊት የምትፈልጊ ወንድ ምን አይነት ነው? በደንብ አስቢበት። ይሄን ላንቺ ወደፊት የምትፈልጊ ወንድ ጥሩ ቆመን ያለው ነው፣ መልክ ያለው ነው፣ ገንዘብ ያለው ነው፣ ቤት መኪና ያለው ነው ወይስ ጸባዩ አሪፍ የሆነ ነው፣ አንቺን የሚያከብርሽ ነው፣ በፍቅር የምትኖሩ ነው? ብቻ እንደየሰው እንደየእህቶች ይለያያል። እኔ ይሄ ነው ትክክል እላችሁ አልችልም። ነገር ግን ክራይቴሪያሽን መስፈርቶችሽን በደንብ አድርገሽ ለያቸው፣ አጥኛቸው። ሌላው አምስተኛ ላይ በዚህ እድሜ ላይ እንዳንሸወድ አድማስን ማስፋት ነው። አንድ እቃ ትንሽ የሱ ካስቀምጥ ነው ወይም አንድ ቦታ ካደረግ ነው የዛ እቃ ትክክለኛ ፈላጊ ላይገኝ ይችላል፣ ወይም ዋጋውን በዋጋው ላይ ሸጥ ይችላል። እህቶቻችንም አድማሳችሁ ማስፋት ከጓደኞቻችሁ፣ ከቤተሰቦቻችሁ፣ ከብዙ ሰዎች ጋር ቁርኝት መፍጠር መቻል አለባችሁ። የዛኔ የምትፈልጉ ትክክለኛ እናንተ ሰው ታገኛላችሁ። ነገር ግን በአንድ ቦታ መሆን የተወሰነ ቦታ የማይጠቅም ቦታ መሆን ተገቢ አይደለም ብዬ አስባለሁ። ትክክለኛ ቦታ እና ከትክክለኛ ሰዎች ጋር መገናኘትም ጥሩ ነው። ከትክክለኛ ሰዎች ጋር መዋል እጅግ በጣም አስፈላጊ ነው። የማይሆን ጓደኞች መያዝ፣ የማይሆን ቦታ መገኘት። አሁን የተለመደው ምንድነው? ወጣቶች ላይ ፓርቲ፣ ጫት ቤት፣ ሺሻ ቤት፣ እነዚህ ትክክለኛ ወንዶች የሚገኙበት ቦታ አይደለም። ጥሩ ቦታዎች ለምሳሌ መንፈሳዊ ቦታዎች፣ ትላልቅ ቦታዎች፣ ትላልቅ ሰዎች የሚገኙበት ቦታዎች ላይ ራስን ሳቢ አድርጎ መቅረብ አንዳንዴ የምንፈልግ አይነት ሰውን እንድናገኝ ይረዳናል ብዬ አስባለሁ። ደግሞ ትልቁ እህቶቻችን የምትሳሳቱት ነገር ምንድን ነው? የምትፈልጉት ወንድ ወይ ከፊልም የተወሰደ ወይም ከልብ ወለድ የተወሰደ ይሆናል። በነገራችን ላይ እነዚህ የጋዱ ዓለም ነጸብራቅ ሆኑ እንጂ በፊልም የምንመለከትና በልብ ወለድ ውስጥ የምናያቸው ወንዶች ሪል አይደለም። በተለይ ኢትዮጵያ ላይ በፊልም የምናያቸውን ኢትዮጵያ ላይ ለማግኘት በጣም አስቸጋሪ ነው። ስለዚህ የሆነ ኢሉዥኒስት ሳንሆን ምንዳሰው የምንጨብጠው ነገር በትክክል የምናየውን ነገርንም ከዛ ውስጥ መርጠን ማየት አስፈላጊ ነው እንጂ እየተመኘን ማለት ትልቅ ነገር በቃ እድሜያችን 16 17 በነበረበት ጊዜ የምናልማቸው ህልም አለ። አንዳንዴ ያ ህልም እኮ እውነት አለ፣ በእውነታው ዓለም በቀላሉ የሚገኝ አይደለም። ስለዚህ ከአቅማችን በላይ መመኘትና ኢሉዥን የሆነ አይምሮ ውስጥ ብቻ የሚቀመጥ ወንድ መሳል እና ፊልም ውስጥ እና ልብ ወለድ ያየነው መቀበል ጥሩ አይደለም ብዬ አስባለሁ። ከዚህ በተጨማሪ ደግሞ አሁን የተለመደው ነገር ምንድን ነው? ቁመና ያለው ደረቱ ሰፋ ያለ እንደዚህ ቦዲጋርድ የሆነ ወንድ የሚሉ አሉ። እኔ በነገራችን ላይ አይጠላም፣ ቦነስ ነው። ቁመና ያለው ወንድ የሚያምር ወንድ ማለት ነው። ነገር ግን የወንድ ልጅ ትልቁ ኳሊቲ ጸባዩ መልካም ከሆነ፣ አስተሳሰቡ መልካም ከሆነ፣ ለአንቺ የሚሰጠሽ ዋጋ ትልቅ ከሆነ፣ እነዚህን የመሳሰሉ መልካም ነገሮች አሉ። በእነዚህ ነገሮችን ብታካታችን መልካም ነው ብዬ አስባለሁ። ከዚህ በተጨማሪ አንቺን ማንነትሽ የሚቀበልም ቢሆን መልካም ነው። በዚህ እድሜ ላይ የምትፈልጊ ወን ማንነትሽ፣ ከየት ቤተሰብ እንደመጣሽ፣ የትኛውን ቋንቋ ተናጋሪ ልትሆን ትችያለሽ፣ የክፍለ ሀገር ልጅ፣ የአዲስ አበባ ልጅ እያለ የአንቺን ማንነት የሚያቀለጥል ሲሆን የአንቺን ማንነትሽን ከየት ምኝ ለምን ከድሃ በጣም ድህት ካለ ቤተሰብ ለማትነሽ ብቻ የማንነትሽን የሚቀበል መሆኑን በደንብ አድርገሽ አረጋግጪ። መልክሽን እንትን ብሎ ነገ ከአንቺ ከእንደዚህ የመጣሽ ነሽ፣ እንደዚህ አይነት ቦታ የነበርሽ ነሽ፣ ዛሬ ነው ያገባሁሽ፣ እንደዚህ ምናምን እያለ ስሜትሽን ነገ ከሚነካሽ ይህን ማንነትሽ የሚቀበል መሆኑን ማረጋገጥ አለብሽ። ከዚህ በተጨማሪም ደግሞ አንድ አይነት ፍላጎት እንዳላችሁ፣ አንድ አይነት ዓላማ እንዳላችሁ ማወቅ አለብሽ። አንቺ ወደ ቀኝ ስትሄጂ እሱ ወደ ግራ የሚሄድ አስተሳሰብ ካለው ፍላጎታችሁ የሚለያይ ከሆነ እዚህ ላይ ትኩረት ማድረግ አለብሽ ብዬ አስባለሁ። ይሄ ቪዲዮ ጠቃሚ ከሆነ እስቲ ሼር አድርጉት፣ ኮመንት አድርጉ፣ አዲስ የገባችሁ ሰብስክራይብ አድርጉ። ለዛሬ አመሰግናለሁ።